በዛም ጊዜ ለመጀመሪያ ባፏ መተንፈስ ጀመረች። ነገር ግን ይሄ ለሷ ከባድ ነበር። ወደ ከተማ በወጣችበት ጊዜ አፍንጫዋን ለማጣት ተገዳለች። ነገር ግን መቅሰሏን ይዛ ስለቆየችና በሰዓቱ ሕክምና ባለማግኘቷ የአፍንጫዋ ቀዳዳዎች ለመዘጋት በቅተው ነበር። ባለቤቴ ይንከባከበኝ ነበር። ብዙ ጊዜም ለኔ ይከላከልልኝ ነበር። ልጇ ገና ትንሽ ልጅ ነው። እናቷ ደግሞ አርቸት ብለዋል። በስራ እሷን ማገዝ አይችሉም። ማንም ሰው በተሟላ የሰውነት ክፍል መወለዱ አዲስ ነገር አይደለም። ምናልባት ለየት የሚያደርገው ነገር ቢኖር አንድ አካሉና ጉድሎ የሚወለድ ፍጥረት ቢኖር ነው። ከጊዜ በኋላ የሚመጣ ጉድለት ደግሞ ምን ይባላል? ትንፋስ ካለ አመስግኖ መኖር ነው። ዛሬ የምናያት ከጊዜ በኋላ አፍንጫዋን ያጣች ሴት ነው። አፍንጫ በህይወታችን ምን እንደሚያመጣ የታወቀ ነው። ያተነፋፈስ አየር መስጠት፣ ማሽተት፣ ስሜትን ማጣራትና የአየር ሁኔታን ማሞቅ በአፍንጫ ላይ በጣም አስፈላጊ ከሆኑት መካከል ጥቂቶቹ ናቸው። ነገር ግን ያለ አፍንጫ ህይወት እንዴት እንደሚኖር በዚህ ሴት እናያለን። ይህች ሴት በአሰቃቂ ሁኔታ አፍንጫዋን ካጣች በኋላ ትኖር ነበር። ስሟ ዊሴንጋ ኤሜርታ ይባላል። የ43 ዓመት ሴት ናት። እንደማንኛውም ጤናማና የተሟላ አካሏን ይዛ የተወለደች ናት። የተወለደችው ኑሯቸውን በዝቅተኛ ሁኔታ በሚመሩ ቤተሰብ ውስጥ ነው። መሰረታዊ ፍላጎታቸውን ለማግኘት ቀን ከሌሊት በመልፋት ከሚሰበስቡ ቤተሰብ መካከልም ተገኝታለች። 19 ዓመቷን ከጨረሰች በኋላ ካለች ቦታ ወደ ከተማ ሄደች የምትበላውን ለማግኘት። ምክንያቱም የምትፈልገውን ለማግኘት ደግሞ ያለችበት ቦታ አጥጋቢ አልነበረም። ነገር ግን ምን ያደርጋል፣ ወደ ከተማ በወጣችበት ጊዜ አፍንጫዋን ለማጣት ተገዳለች። አፍንጫዋን ወዲያው አላጣችም። በዛን ሰዓት ካለችበት ቦታ በስደት ወደ ከተማ ለመግባት ባደረገችው ጥረት ላይ በድንበር ላይ ባሉ የደህንነት ሰራተኞች በተተኮሰ ጥይት አፍንጫዋን ለመመታት ተጋልጣ ነበር። ሆኖም ግን ጥይቱ አፍንጫዋን ጭሮት አለፈ እንጂ ብዙም አልተጎዳችም ነበር። ነገር ግን መቅሰሏን ይዛ ስለቆየችና በሰዓቱ ሕክምና ባለማግኘቷ የአፍንጫዋ ቀዳዳዎች ለመዘጋት በቅተው ነበር። በዚህ ሁኔታ ይዘዋት ወደ ሆስፒታል ወሰዷት። ያለውን ችግሯን ለማስተካከል ሞከሩ። ውጤቱ አፍንጫዋን ማጣት ነበር። በዛም ጊዜ ለመጀመሪያ ባፏ መተንፈስ ጀመረች። ነገር ግን ይሄ ለሷ ከባድ ነበር። በአፍ ለመተንፈስ ቸግሯትም ነበር። ጆሮዋ ይዘጋል፣ አይኗ ይቀላል፣ ራስ ምታት ሳያቋርጥ ያማታል። ኤሜርታ መልኳ ወዲያውኑ ተለወጠ። ይኸውም በራስ መተማመኗን አሳጥቷታል። ማንም ይወደኛል፣ ከኔ ጋር ቀሪ ዘመኑን ያሳልፋል ብላ በታስበው ወንድ ወደ ህይወቷ እንደማይመጣም አምና ነበር። ማንም አይፈልገኝም፣ አፍንጫ ስለሌለኝ ብላም ወሰነች። ኤሜርታ ስለራሷ እንዲህ ትላለች። ጉሬሮ ኝማራ ኩቦና ጉርቾ ባይ ሙቪ ጉርቾ ወደዚህ አስቀያሚ መልክ ከተቀየርኩኝ በኋላ
ማንም አይወደኝም ፍቅረኛም እንደማላገኝ ነበር የማስበው ትለናለች። ይህ አንድ ልጅ ያለው ሰው ግን ወደ ህይወት ይመጣ። እናም ሊያገባኝ ሊወደኝ ሊንከባከበኝ ቃል ገባልኝ። ተስፋ ቆርጬ ነበር ማንም ሊንከባከበኝ እንደማይችል። እናም አመንኩት፣ ተቀበልኩት። አብረንም መኖር ጀመርን፣ ተጋብተንም ልጅ ወለድን። ነገር ግን ልጅ ከወለድን በኋላ ተለያየን። ከተለያየንም በኋላ ባለቤቴ ዝም ብሎ አልተቀመጠም፣ መጥቶ ይቅርታ ጠየቀኝ። እንደገና ህይወትን ለመጀመር በቅቼ ነበር። ነገር ግን እንደመጀመሪያው መሆን አልቻልንም። አብረው መቆየትን አልታደሉም። እናም ወደ ተወለደችበት ወደ ቤተሰቦቿ መንደር ተመለሰች። አሁንም ድረስ የምትኖረው እዛው ነው። ኤሜርታ ስለ ባሏ እንዲህ ትለናለች። አልጋቲ ርቦስ እንጂ ናጉኩንዘ ኩቤር ኢማና ቲ ናራብጋሩ ብሻቼ ብጋንጂ አሪኮ ባለቤቴ ይንከባከበኝ ነበር። ብዙ ጊዜም ለኔ ይከላከልልኝ ነበር። እናም ለሰዎች ምን ያህል ቆንጆ እንደሆንኩኝ ይናገር ነበር። እሱ ለሚለው ነገር ግድ አልነበራቸውም። እንዴት ሊወደኝ እንደቻለና ከአስቀያሚ ሴት ጋር እንዴት በፍቅር እንደወደቀ ይጠይቁት ነበር። በዚህም ሰዓት ሰዎች የሚሉት ነገር ልክ እንደሆነ ማሰብ ጀመረ። በዚህ ሁሉ ራስን መቀበል ከባድ ነበር። በኑ ፋቪ እንዱይዘን ይንጂ ሙባኑ ጀጉሰንገሰ ጃንጂ ኩይሶኮ ወደ ገበያ መሄድ፣ ቸርች መሄድ፣ ሰዎች የተሰበሰቡበት ቦታ መሄድ ለኔ ከባድ ነበር ትለናለች። አፍንጫዋን ማጣቷ በብዙ ነገር ህይወቷን ጎድቶታል። ሁሉንም የህይወት ልምምዷን ማለት ይቻላል። ሰውነቷም አይምሯም እየደከመ መጣ። የመንደሩን ህይወት ለመቋቋም የእያንዳንዱን ንግግር ለመቋቋም በሰውነትም ባይምሮ መዳበር ነበረባት። አፍንጫዋን ካጣችበት ጊዜ ጀምሮ በራስ መተማመኗ እየጠፋ መጣ። አሁን ደግሞ ይብሱኑ ተዳከመች። የመጀመሪያ ልጇን ስትወልድ በጣም አስቸጋሪ ነበር። አንዳንድ ተግባራትን በቀላሉ ማድረግ አትችልም። ነገር ግን እናቷንና ልጆቿን ይዛ ስለምትኖር ግዴታ በእርሻ ስራ መተዳደር ነበረባት። ልጇ ገና ትንሽ ልጅ ነው። እናቷ ደግሞ አርቸት ብለዋል። በስራ እሷን ማገዝ አይችሉም። አካባቢያ ያሉ ሰዎች ስለ ኤሜሪታ እንደዚህ ይላሉ። natwe niko twamubonye yari muzima agaruka ameze kuriya nta mazuru afite turamuyoberwa pe ariko amaze kutubwira amazina twasanze ari umuvandimwe turamwakira tubana ከዚህ ስትሄድ በጣም ጤናማና ምንም ያልጎደላት ነበረች። ስትመለስ ግን አፍንጫዋን አታ መጣች። ራሷን እስክታስተዋውቀን ድረስ ማን እንደሆነች አላወቅናትም ነበር። እናም የኛው አብሮ አደግ እህት መሆኗን ተረዳን፣ ተቀበልናትም ትለናለች። ኤሜርታ አፍንጫ ለሰው ልጅ ያን ያህል ትልቅ ነገር አይደለም ብላ ታስብ ነበር። የመጀመሪያ ቀኗ ወደ ቤቷ መንደር እስክትመለስ ድረስ አፍንጫን ማጣት እንዴት ትልቅ ነገር እንደሆነ አላሰበችም ነበር። የሚያውቋትንና አብሯት ያደጉትን ከመጠን በላይ የሆነ ድንጋጤን ፈጥሮባቸው ነበር። እሷን ለመለየት ተቸግረው ነበር። እንደገና ራሷን ማስተዋወቅ ነበረባት። ያለችበትን ሁኔታ ሁሉ ለሰዎች እንደገና ታስረዳም ነበር። ነገር ግን ለሷ ከምንም ነገር በላይ ከባድ ነበር። በራስ መተማመኗን አሳጥቷታል። በመንገድ መሄድም ለሷ ከባድ ነበር። ሰዎች እንደ አዲስ ፍጥረት ቆመው ያዩኛል ትላለች። አንዳንድ ሰዎች በመልካም ንግግራቸው ሲደግፏት፣ አንዳንዶች ደግሞ በመጥፎ ንግግራቸው ያደክሟታል። hirwa gripe bigenda gute amatwara funga amasa gatukura nkahera umwuka singira ikintu mbasha gukora mbese nkabera nk'umuntu urwaye malaria nkaryama rwose ubuzima bugahagarara mu mibereho ubasha gupfuna oya ntabwo bikunda ታዲያ ይህ ህይወት ነው ትለናለች። ኤሜርታ ብዙ የጤና እክሎች አሉባት። የመተንፈስ ችግር፣ በፍጥነት የሚሄድ ችግር፣ ራስ ምታት፣ ራስን ማሳከክና የመሳሰሉት ችግሮች አሉባት። ሁሉም አካላችን ሲሰጠን በምክንያት ነው። ባይኖሩም ደግሞ አምኖ መቀበልና መቀጠል የተሻለ ነው። ምክንያቱም ሌላ ህይወት አለና።